የኢትዮጵስ ጊዜ ነው። ኦ ኢትዮጵስ ኢትዮጵስ የናት ማማ ኦ ኢትዮጵስ ኢትዮጵስ የናት ባባ ኦ ኢትዮጵስ ኢትዮጵስ የናት ማማ ኦ ኢትዮጵስ ኢትዮጵስ የናት ባባ ልጆች ኑ አረ ልጆች ኑ ኑ ኑ ኑ ወደ ኢትዮጵስ ኑ ኑ ሰላም ፍቅር ከናንተ ጋራ ዘና በሉ በኢትዮጵስ ተራ ቡምቤ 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 የማለ ሆ ካንድነት ጋራ የኢትዮጵስ ጊዜ ነው ገንዘቤ እሷብስ መክረኝ ነው ማንበቤ ሰላም ልጆች እንዴት ናችሁ በዓል ቆንጆ ነው አይደል ልጆች ዛሬ እንግዲህ ለእናንተ ቆንጆ ቆንጆ ፕሮግራሞች አሉን ቁጭ ብላችሁ ተከታተሉ ይህ የናዝሬቱ ኢየሱስ ክርስቶስ ይባላል። ለዓለም መድኃኒት የሆነው የእግዚአብሔር ልጅ ኢየሱስ በዚች ምድር ላይ እያለ ስለ እግዚአብሔር ፍቅር ያስተምር ነበር። ሰዎችንም ከህመማቸው ይፈውስ ነበር። ብዙ ተአምራትን አድርጓል። ማዕበሉን ያበርዳል። የሞተን ከሞት ያስነሳል። ይህን ያዩ የአይሁድ ነገስታት እና ቀሳውስት ኢየሱስ የሚያደርገውን ነገር በሙሉ አልወደዱትም ነበር። በተለይ የእግዚአብሔር ልጅ መሆኑን ባወቁ ጊዜ ይበልጡኑ ተበሳጩ። ኢየሱስንም በተንኮል ይዙትና ሊገድሉትም ተማከሩ። ከ12ቱ ደቀ መዛሙርት አንዱ የሆነው ይሁዳ ወደ ካህናት አለቆች በመሄድ ኢየሱስን በመካድ በ30 ብር አሳልፎ ሊሰጣቸው ተስማማ። ኢየሱስም ተንበርክኮ የጸለየ ሳለ ይሁዳ በመሳም ኢየሱስ የትኛው እንደሆነ ለሰራዊቱ አሳያቸው። እነሱም በካቴና በማሰር እንዲፈረድበት ከፈራጆቹ ፊት አቀረቡት። ከሊቀ ካህናቱም አንዱ ጠየቀ፣ እውነት አንተ እስራኤልን ለማዳን የተላክ መሲነ? እስቲ ንገረን፣ የእግዚአብሔር ልጅ ነህ? ሲል ጠየቀው። ኢየሱስም አንተ አልክ አለው። በዚህ ጊዜ ሊቃውንቱ ተናደዱ። በመጮህ ወንጀለኛ ነውና ሞት ይገባዋል አሉ። በነጋታውም የእስራኤል አገረ ገዢ ከሆነው ጲላጦስ ፊት አቀረቡት። በኢየሱስ ላይም የቀረበበትን ክስ አደመጠ። ነገር ግን ሊያስከስሰው የሚችል ምንም ምክንያት አጣ። ነፃ ሆኖ ስላገኘውም ቀላል ቅጣት ቀጥቶ ሊለቀው ወሰነ። የተሰበሰቡ ሰዎች በሙሉ ድምጻቸው እየጨመረ መጣ። አሉ። ነገር ግን ጲላጦስ የሕዝቡን ጩኸት በሰማ ጊዜ እጅግ ፈራ። እኔ ከደሙ ንጹህ ነኝ ብሎ እጁን ታጠበ። ቢሆንም አሳልፎ ሰጠው። ኢየሱስንም መቱት፣ ተፉበትም፣ ልብሱንም አውልቀው ቀደዱበት። ከእሾህ የተሰራ አክሊልም ራሱ ላይ ያደረጉበት። አርብ በሆነ ጊዜ ኢየሱስን መስቀሉን አሸክመው ቀራንዮ ወደሚባል ተራራ ሊሰቅሉት አመሩ። በመንገዱ ላይም አንድ ወንበዴ አግኝተው መስቀሉን አሸከሙት። ኢየሱስም ሊሰቀል ቀራንዮ ተብሎ ወደሚጠራው ተራራ ደረሰ። እንደ ደረሱ በዙሪያው የነበሩ ወታደሮች እንዲሞት በመስቀል ላይ ሰቀሉት። ኢየሱስም በመስቀል ላይ ሳለ ብዙ ሰዎች ወደ እሱ ጮሁ፣ እውነት አንተ የእግዚአብሔር ልጅ ከሆንክ ከመስቀል ውረድና ራስህን አድን አሉት። ኢየሱስ ግን የዓለም ሁሉ ኃጢአት ይቅር እንዲባል እሱ መሞት እንዳለበት ያውቅ ነበር። 6 ሰዓት በሆነ ጊዜ ምድር በጨለማ ተዋጠች። 9 ሰዓት ሲል ጌታ ኢየሱስ ክርስቶስ በመስቀል ላይ ሞተ። ምድርም ተናወጠች፣ አለቶችም ተሰነጠቁ። የቤተ መቅደስ መጋረጃ ከላይ እስከታች ለሁለት ተቀደደ። ይህን የተመለከተ አንድ ወታደር እውነት ይህ የእግዚአብሔር ልጅ ነው አለ። በመሸም ጊዜ ዮሴፍ የሚባል ባለጸጋ የኢየሱስን ሰውነት ወስዶ
በመቃብር ስፍራ አሳረፈው። መቃብሩንም በትልቅ ድንጋይ ዘጋው። በሰንበት ዕለት ጠዋት ሲነጋጋ እናቱ ማርያምና መቅደላዊት ማርያም መቃብሩን ሊያዩት መጡ። ባዶ መሆኑንም አይተው ደነገጡ። መልአክም ተገልጾ አትፍሩ፣ እሱ ከዚህ ዓለም እንዳለው ከሙታን ተለይቶ ተነስቷል አለ። በዚህ ጊዜ ሁለቱም ኢየሱስ ሲያስተምር በሶስተኛው ቀን ከሙታን ተለይቶ እንደሚነሳ የነገራቸው አስታወሱ። የሰሙትንና ያዩትን ለደቀ መዛሙርቱ ለመንገር ቶሎ ብለው ሄዱ። ኢየሱስም በመካከላቸው ተገኘ። ኢየሱስም ለደቀ መዛሙርቱና ተከታዮቹ የተቸነከሩ እጅና እግሮቹን በማሳየት ሞትን ድል አድርጎ መነሳቱን አስተማራቸው። የሞተውም የሰው ልጅ ከኃጢአት ጸርቶ ከፈጣሪው ጋር እንዲታረቅ ሲል ነበር። እግዚአብሔርም ሰውን ከመውደዱ የተነሳ በሱ ያመነ ሁሉ የዘላለም ሕይወት ያገኝ ዘንድ የሚወደውን አንዱን ልጁን አሳልፎ ሰጠ። ይህም ለሰው ልጆች ከተሰጠ ስጦታዎች ሁሉ ትልቁ ስጦታ ነው።